እንኳን ለአዲስ ዓመት በሰላም አደረሳችሁ። ብዙ አይነት አልባሳቶችን የምናይበት ወቅት ነው። በዓሉ ለማክበር በጣም የምንዋብበትን ሰዓት የምናሳልፍበት ጊዜ ነው። ከሳምንት እስከ 15 ቀን ይቆያል። እንሾሽላ እጅና እግራቸውን ይሞቃሉ። ልጆች ደግሞ አበባዬ ሲጨፍሩ ምን አይነት አለባበስ ያዘወትራሉ? ብዙ አይነት ያበሻ ልብሶች አሉ። እናንተ መርጣችሁ ደስ የሚላችሁን ትለብሳላችሁ። ሰው የፈረንጅ ልብስ ለብሶ ነበር ሰርግ ቤት የሚሄደው። ዲዛይነር የሚባለው ነገር ኢትዮጵያ ውስጥ እንዲፈራ ተደርጓል። የተለመደው ሁሉ ጊዜ መስራት ብቻ ሳይሆን የሰራሁት አልባሳት ለሚገባው ነገር ነው እንጂ የምጠይቀው። ሙሽራ ለየት ያለ ነገር መልበስ ይፈልጋል። ሙሽራዋን ማድመቅ እንጂ ሙሽራዋን መብለጥ አላማችን ስለ የሚቀጥለው አመት ሳስብ በጣም በብራይት ነው ማስበው። ሽክ በፋሽናችን ልዩ የዋዜማ በዓል ሐሙስ ምሽት 1 ሰዓት ላይ ይጠብቁን።